ሰላም ጤና ይስጥልን ፈታዴሊ የሰዓቱን የዜና መረጃ ይዛ መጣለችም። በለተ አርብ ብዙ አነጋጋሪ መረጃዎች ወጡ ሲሆን የብልጽግና ፓርቲ የመጀመሪያው አጠቃላይ ስብሰባ ትኩረት አግኝቷል። በስብሰባው ጠቅላይ ሚኒስትር አብይ አህመድ የተናገሯቸውን አንኳር ሐሳቦች ይዘናል። በዋግምራ ሰቆጣ የሚገኙት የፈታዴሊ ዘጋቢዎች አሳዛኝ መረጃ አድርሰውናል። በሰቆጣ እጅግ ከሚታሰበው በላይ ማህበራዊ ቀውስ ሊባል የሚችል ነገር ተፈጥሯል። ተፈናቃዮች እጅግ በሚዘገንን ሁኔታ ህይወትን እየገፉ ነው። ከቦታው የደረሰንን መረጃ በቀዳሚነት ወደ እናንተ እናደርሳለን። መከላከያ መካናይዝድ ኃይል ማስመረቁንም የምንመለከት ሲሆን በስህተት የተተኮሰ ሚሳኤል ዓለምን ማስደንገጡንም ምን ሆነ ስንል መረጃ ይዘናል። ሶስተኛ ሳምንቱን ሊይዝ እየፈጠነ ባለው የዩክሬን ጦርነትም የራሻ ጦር ተከፋፍሎ ድንገተኛ ጥቃት በመላው ዩክሬን ማስጀመሩ ተሰምቷል። ራሻ ዛሬ ዋና ከተማዋን ኪየቭን ማጥቃት የጀመረች ሲሆን ሁለት የአየር ማረፊያዎችን አውድማለችም። ዩክሬኖች 12 የሚገመቱ በጦርነቱ የሞቱትን በጅምላ ሲቀብሩ ውለዋል፣ እንመለከተዋለን። ራሻ የተመድ ጸጥታ ምክር ቤት አስቸኳይ ስብሰባ መጥራቷን ጉዳዩ ምንድነው የሚለውንም መልስ ይዘናል። 70 ኢትዮጵያውያን ድንበር አቋርጠው በሰላም ፖላንድ መድረሳቸውን የሌሎቹ እጣስ ሲባል ያለውን መረጃ ተካቷል። ሌሎች ሊደመጡ የሚገባቸው መረጃዎችንም ይዘናል። ቆይታውን ከኛ ጋር ያድርገውም። በሰቆጣ የሚገኙት ተፈናቃዮች እጅግ የከፋ ሁኔታ ውስጥ እንደሚገኙ በቦታው የደረሱት የፈታ ዘጋቢዎች አረጋግጠዋል። በሰቆጣ የሚገኙት የፈታ ዘጋቢዎች በአካል ተመልክተው እንዳረጋገጡት ከአበርገሌ፣ ከዝቋላ፣ ከጻግብጂና ከሌሎችም አካባቢዎች ተፈናቅለው ሰቆጣ ከተማ ያረፉት ዜጎች ከሚባለውና ከሚታሰበው በላይ እጅግ በአስከፊ ሁኔታ ውስጥ ይገኛሉ። በቂ የሆነ መጠለያ ባለመኖሩ ምክንያት ተፈናቃዮቹ አስፋልት ዳር ፍራሽ አንጥፈው የተኙ ሲሆን አካባቢው በጣም ብርዳማ በመሆኑ ክፉኛ ጎርቷቸዋል። መልካቸው አብዛኞቹ ወደ ነጭነት የተለወጠ ሲሆን ሕፃናት፣ እናቶችና አረጋውያኑ በከፋ ስቃይ ውስጥ ይገኛሉ። በቂ የሆነ ምግብና መጠጥ ባለመኖሩ ምክንያትም በርካቶች ተዳክመዋል። በ21 ክፍለ ዘመን የዋግ እናቶች ድምፅ በዋግ ተራሮች አናት ላይ ሆኖ ይጣራል። የዋግ ሕፃናት ዋይታና ለቅሶ በየሽንቁሩ ይጣራል። ውሃ ጠማን፣ እንጀራ ራበን እያሉ በእንባ ባህር ታጥበው ይጮኋሉ። የዋግ እናቶች ደም እየፈሰሳቸው በየጥሻውና ሸንተረሩ እየተገላገሉ ይገኛል። የዋግ አዛውንቶች በረሃብ አንጀታቸው ታጥፎ በየደጀ ሰላሙ ወድቀዋል። በአስፋልት ዳር በሚያከስል ቁር እርቃናቸውን ተጋድመዋል። ለተፈናቃዮች አስቸኳይ ትኩረት የማይሰጥ ከሆነ በታሪክ ምናልባትም ጥቁር ነጥብ ሊጥል የሚችል እልቂት ሊፈጠር ይችላል። ከዝቋላ 3 ቀበሌ፣ ከአበርገሌ 14፣ ከጻግብጂ 12፣ በአጠቃላይ ከ33 በላይ ቀበሌዎች የመጣ ተፈናቃይ ይገኛል። አካባቢው በጣም ብርድ በመሆኑና ውጪ ላይ በማደራቸው ምክንያት አብዛኞቹ ተፈናቃዮች መልካቸው ነጩ ነው ይታያሉ። እርዳታ የለም፣ ውሃ ጥምም እያዳከማቸው እንደሚገኝ ነግረውናል። ተፈናቃዮች በቂ ልብስ ይዘው ባለመውጣታቸው በንፋስና በአቧራው የአይን ህመም እየገጠማቸው እንደሆነ የፈታ ዘጋቢዎች ተመልክተዋል። ህዝቡን ያፈናቀለው ህወሓት ብቻ ሳይሆን በአካባቢው የወገን ጦርና ህወሓት የሚያደርጉት ውጊያ ጭምር ነው። ለተፈናቃዮች የሚመለከተው አካል አስቸኳይ ትኩረት ሰጥቶም የተፈናቃዮችን ህይወት እንዲታደግም ጥሪ ቀርበዋል። በፎቶና በቪዲዮ የታገዘውን መረጃችንን በነገው ዕለት ወደ እናንተ የምናደርስ ይሆናል። በተያያዘ ከተለያዩ የአገሪቱ ክፍሎች ተፈናቅለው ፍኖተ ሰላም ከተማ የነበሩት ከ30,000 በላይ ተፈናቃዮች በእግር ወደ ባህር ዳር ጉዞ መጀመራቸው ተሰምቷል። ከፍኖተ ሰላም ባህር ዳር 180 ኪሎ ሜትር የሚርቅ ሲሆን ተፈናቃዮቹ መፍትሄ ፍለጋ ወደ ባህር ዳር እየሄዱ መሆናቸው ተነግሯል። ራሻ በሁሉም አቅጣጫ ድንገተኛ ዘመቻ ጀመረችም። ትልቁ ጦሯ ተከፋፍሎ ኪየቭን እያጠቃ ነው ተባለ። የሩሲያ ጦር ዳግም ኪየቭ አቅራቢያ ተደራጅተው እየተሰባሰቡ መሆኑን የሳተላይት ምስሎች ማመልከታቸውን ወደ ዋና ከተማዋ አቅጣጫ ከፍተኛ መካናይዝድ ጦር ለማጥቃት ቦታ ይዞ እንደነበር በረፋድ መረጃ ተገልጾ ነበር። ከሰሞኑ የዩክሬን መከላከያ ሚኒስትር እንዳስጠነቀቁት የሞስኮ ጦር ኪየቭን ለመያዝ አዲስ ዝግጅት እያደረገ ስለመሆኑ ተናግረው ነበር። ከሳተላይት የተገኙ ምስሎች እንደጠቆሙት የራሻ ጦር በሰሜን ምዕራብ ባሉ ከተሞች አቅራቢያ ለማጥቃት ቦታ ይዞ ታይቷል። አንድ የአሜሪካ መከላከያ ከፍተኛ የጦር መኮንን እንዳሉት የሩሲያ ጦር ባለፉት 24 ሰዓታት 5 ኪሎ ሜትሮች ያክል ወደ ኪየቭ ገፍቷል። አሁን በተሰማ መረጃ ደግሞ በሳምንቱ ወደ ኪየቭ አቅጣጫ ሲያቀና የነበረው የራሻ መካናይዝድ ጦር ኪየቭ ከተማ ከተጠጋ በኋላ ጦሩ በዋናነት በሁለት በመከፈል የጥቃት እርምጃውን ጀምሯል። የራሻ ጦር አሁን ላይ በዩክሬን በሁሉም በሚባል አቅጣጫ በትንንሽ ቡድን በመከፋፈል ድንገተኛ ጥቃት ማድረስ መጀመሩ ተነግሯል። ሁለት ትልልቅ ፍንዳታዎች በዩክሬን ተሰሙ።
የራሻ ኢራኤል በዩክሬን ሎስቲስክ ከተማ የሚገኝ የጦር ማዘዣን አወደመ። የራሻ ጦር ዛሬ ድንገተኛ ባደረገው ማጥቃት ሁለት የወታደራዊ ኤርፖርቶችንም ማውደሙን አስታውቋል። ከኤርፖርቶቹ ጋር የዩክሬን የመከላከያ ማዘዣ ጣቢያን ወደ አመድነት መቀየሩን በለቀቀው የድሮን ጥቃት ቪዲዮ አሳይቷል። ዛሬ በዩክሬን ሁለት ከፍተኛ ፍንዳታዎችም ተሰምተዋል። ፍንዳታዎቹ የደረሰባቸው የሉትስክና ኢቫኖፍራክቪክ በተሰኙ ከተሞች መሆኑ ዩክሬኖች ገልጸዋል። ጦርነቱ ከተጀመረ ወዲህ 3213 የዩክሬን ጦር ይዞታዎች መውደማቸውን የራሻው መከላከያ ሚኒስትር አክለው ገልጸዋል። ሚኒስትሩ አክለው በሰጡት መግለጫም ራሻ አሁን ላይ ነጻ ሀገር እንደሆነች ያወጀችላት የዩክሬኗ ዶንባስ ወታደሮች ባደረጉት ማጥቃት ቮልኖቫኪያ የተሰኘችውን ከተማ መያዛቸውን ይፋ አድርጓል። ከሚኒስትሩ በወጣ ሌላ መረጃ ደግሞ የራሻ አቪዬሽንና የአየር መከላከያ 3 የዩክሬን ኤምአይ 24 ሄሊኮፕተሮችንና 8 ሰው አልባ ድሮኖችን አየር ላይ መጥተው ማውደማቸው ተነግሯል። ይህ የራሻ የአየር ጥቃት ለንጹሃን ዜጎች መትረፉ የተነገረ ሲሆን በዲምፕሮ ከተማ አንድ ሰው መገደሉን ደግሞ የዩክሬን የአደጋ ሰራተኞች አስታውቋል። ከዩክሬን የተቀማ መሳሪያ ለሁለት አማጽያን ግዛቶች ሊሰጥ ነው። ፑቲን ለራሻ መዋጋት የሚፈልግ ማንም ሰው እንዲገባ ፈቀዱ። በዚህም 16,000 ወዶ ዘማች ከዓለም ወደ ራሻ ይገባል ተብሏል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ከመካከለኛው ምስራቅ የሚመጡና ፈቃደኛ የሆኑ ሰዎች ለሩሲያ መዋጋት ይችላሉ ሲሉ ፍቃድ ሰጡ። ፑቲን ገንዘብ ሳይከፈላቸው ከሩሲያ መዋጋት የሚፈልጉ ሰዎች አሉ ካሉ በኋላ እነዚህን ሰዎች ወደ ጦር ግንባር በመላክ ማድረግ የሚፈልጉትን መተባበር አለብን ብለዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ከመካከለኛው ምስራቅ ተነስተው በዶንባስ ግዛት ከሩሲያ ጦር ጎን መሰለፍ የሚፈልጉ 16,000 ሰዎች አሉ ሲሉ ለፑቲን ተናግረዋል። ፕሬዝዳንቱ ለጸጥታው ምክር ቤት ቤታቸው ምዕራባውያን በግልጽ ዓለም አቀፍ ሕጎችን በመተላለፍ ተዋጊዎችን ለዩክሬን እየቀጠሩ ነው ሲሉ መናገራቸውን ሮይተርስ ዘግቧል። ከዚህ ቀደም ዩክሬን በአፍሪካም በተለያዩ አገራት በሚገኙት ኤምባሲዎቿ በኩል በቅጥር ለዩክሬን የሚዋጉ ሰዎችን እንደምትፈልግ ማስታወቋም በኋላ ይህ ጥሪው ቁጣን ፈጥሮ እንደነበር አይዘነጋም። በቀን 2000 ዶላር እየተከፈላቸው ለዩክሬን እንዲዋጉም በግል የጦር ኮንትራክተሮች ማስታወቂያ ማውጣቱ አነጋግሮ ነበርም። በተያዘ መረጃ ፑቲን የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉን ባቀረቡላቸው ሐሳብ መሰረት በምዕራቡ አገራት የተመረቱና ከዩክሬን መከላከያ የተወረሱ መሳሪያዎች በሙሉ ራሻ ነጻ አገራት ስትል እውቅና ለሰጠቻቸው ዶንስቲክና ሉሃንሲክ መንግስታት እንዲወጡ ወስኗል ተብሏል። ይሄም ለአማጺ መንግስታቱ በጦርነቱ እንዲደገፉ ማበረታቻ ነው ሲሉም የምዕራብ ሚዲያዎች ዘግበውታል። ራሻ የተመድ ጸጥታ ምክር ቤትን አስቸኳይ ስብሰባ ጠራችም። በዩክሬን የአሜሪካ ድብቅ የጦር ላብራቶሪዎችን ማስረጃ አቀርባለሁ ብላለችም። ራሻ የተባበሩት መንግስታት የጸጥታው ምክር ቤትን አስቸኳይ ስብሰባ እንዲያደርግ መጥራቷን የራሻ የተመድ ምክትል አምባሳደር የሆኑት ዲሚትሪ ፓሊያንስኪ ተናግረዋል። ዲፕሎማቱ ጥሪ ማድረጋቸውን በትዊተር ገጻቸው ያሰፈሩ ሲሆን በዩክሬን የተገኙ 20 የሚሆኑ ድብቅ የባዮሎጂ የጦር ምርምር ላብራቶሪዎች ላይ ያገኘሁትን መረጃ ለጸጥታው ምክር ቤት እናቀርባለን ብለዋል። ራሻ ከቀናት በፊት በዩክሬን ጅምላ ጨራሽ የሆኑ የባዮሎጂ ምርምሮች አሜሪካ በድብቅ በዩክሬን ስታደርግ ነበር፣ ለዚህም ማብራሪያ ትስጠኝ፣ ላብራቶሪዎቹም በአሜሪካ መከላከያ ስር መሆናቸውን መረጃው አለኝ፣ ዓላማውና ተግባሩ ግን ለእኔም ለዓለምም ሊነገረን ይገባል ስትል ጠይቃ ነበርም። ራሻም በዚህ ጉዳይ በውጭ ጉዳይ ሚኒስትሯ በኩል አሜሪካን ማብራሪያ የጠየቀች ሲሆን አሜሪካ ለሁለቱም ክስ የሰጠችው መልስ ተራ ውሸትና ፕሮፓጋንዳ ነው የሚል ሆኖ ነበርም። ታዲያ ራሻ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል እንደመሆኗ በፈለገችው ጉዳይ ካውንስሉን መሰብሰብ ትችላለችም። አሁን ያገኘሁትን ማስረጃ አቀርባለሁ ስትልም አስቸኳይ ስብሰባ ጠርታለችም። የአሜሪካው ነጩ ቤተ መንግስት ለዚህ ጥያቄ የሰጡት መልስ ግን ራሻ የምታመጣው ማስረጃ የሚስተባበልና የውሸት መሆኑን እናውቃለን፣ ምንም ማስረጃ ብታቀርብ ለውጥ የለውም ሲሉም ለራሻ መልስ ሰጥተዋል። ቃል አቀባዩ ነገሩን የራሻ የጦርነቱ ማዘናጊያ ጨዋታ ሲሉም አጣጥለውታል። ስብሰባው ይካሄድ አይካሄድ ግን የጸጥታ ምክር ቤቱ ያለው ነገር የለም። ከ70 በላይ ኢትዮጵያውያን ከዩክሬን ወደ ፖላንድ መግባታቸው ተነገረ።
ዩክሬን ውስጥ የተከሰተውን ጦርነት ተከትሎ ከሰባ በላይ ኢትዮጵያውያን የጎረቤት ሀገር ፖላንድን ድንበር አቋርጦ መግባታቸውን በኢትዮጵያ የፖላንድ ኤምባሲ አስታወቀ። ኤምባሲው ዛሬ ባወጣው መግለጫ እንደገለጸው የሩሲያ ሰራዊት በዩክሬን ላይ ወረራ ከከፈተ በኋላ ጦርነቱን የሸሹ ከ1.5 ሚሊዮን በላይ ዜጎች ወደ ፖላንድ መግባታቸውን ጨምሮ አስታውቋል። ከዚህ በተጨማሪ ኤምባሲው ከ1500 በላይ ኢትዮጵያውያን በፖላንድ ትምህርታቸውን እየተከታተሉ መሆኑን በመግለጫው ላይ ገልጿል። ፖላንድ ከዩክሬን የሚመጡ ስደተኞች የተቀላጠፈ አገልግሎት እንዲያገኙ ለማድረግ በርካታ ስደተኛ መቀበያና ማስተናገጃ ጣቢያዎችን በመክፈት እየተቀበለች መሆኑን ኤምባሲው ጨምሮ አመልክቷል። ወደ አገር ውስጥ መረጃ ስንመለስ የብልጽግና ፓርቲ አንደኛ አጠቃላይ ስብሰባውን ከዛሬ ጀምሮ እያካሄደ ይገኛል። ታዲያ በስብሰባው ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ያደረጉ ሲሆን ዋና ዋና ያነሷቸውን ነጥቦች ይዘናል። በህዝብ ግፊት በለውጥ ፈላጊ አመራሮችና በፈጣሪ እርዳታ ብልጽግና ተወለደ። ብልጽግና በኢትዮጵያ ብቻ ሳይሆን በአፍሪካም ግዙፍ ፓርቲ ነው። በኢትዮጵያ ታሪክ ብልጽግናን ልዩ የሚያደርገው በመጤ ሳይሆን በአገር በቀል እሳቤ የተመሰረተ ፓርቲ መሆኑን ያሉ ሲሆን ብልጽግናን በአንደኛው ጉባኤያችን ላይ ሆነን የምናየው ሁሉም ብሔሮች የተወከሉበት ነው ሲሉ በኢህአዴግ ዘመን እንደነበር አጋር የሚባል መቅረቱን አመላክተዋል። ብልጽግና ከሁሉም አካባቢ ከሁሉም ብሔር የተወከሉበት ኢትዮጵያን መስሎ ኢትዮጵያን ሆኖ የመጣ ፓርቲ ነው። ፓርቲያችን ገና ብዙ መስራት ቢጠበቅብንም በኢትዮጵያ ታሪክ ውስጥ ዲሞክራሲያዊና ሰላማዊ ምርጫ ማረጋገጥ የቻለ ፓርቲ ነው። ፓርቲያችን አካታች መሆኑን ለማረጋገጥ በታሪካችን ለመጀመሪያ ጊዜ የተፎካካሪ ፓርቲዎችን የካቢኔ አባል አድርጎ መሾም የቻለ ፓርቲ ነው። ከፈተና ወደ ልዕልና ያልንበት ዋና ምስጢር በማንኛውም ሰዓት የሚያጋጥሙንን ፈተናዎች ወደ ድል መቀየር የሚችልና ያለብንም ፓርቲ መሆኑን ለማሳየት ነው ብለዋል። አክለውም ዓላማችን ጠንካራ ፓርቲም በሱ የሚከወን ጠንካራ ሀገረ መንግስት መመስረት ነው ሲሉ የተደመጡ ሲሆን ብልጽግና ሌብነትን የሚጠየፍ ለህዝብ የቀረበ ፓርቲ መሆንም ነው ዓላማችንም። ሁሉም ብሔሮች፣ ሁሉም ቋንቋዎች ተከብረው ማየት ነው ፍላጎታችንም። ብልጽግና ሲሳሳት ወይም በስልጣን ላይ ያለ ሰው ሲሳሳት ያቺን እያነሱም ብሔርን ከብሔር የሚያጣሉ ሳይሆን በሀሳብ ልዕልና የሚሞግቱ ፓርቲዎች እንዲሆኑ ብልጽግና ከተፎካካሪ ፓርቲዎች ብዙ ይጠብቃል ብለዋል። ለውጡን ለማንሳት የምንችለው እኛ ብልጽግናዎች የላቀ ሀሳብ ስላለን ብቻ ሳይሆን ከህዝባችንም ጋር ተቀራርበን የምንሰራ ሲሆን ብቻ ነው ሲሉም መልእክት ለብልጽግናዎች አስተላልፈዋል። ስብሰባው ለሁለት ቀናት የሚቀጥል ይሆናል። እናም ከበድ ያሉ የፓርቲ ውሳኔዎች ይተላለፉበታል ተብሎ ይጠበቃል። መከላከያ የመካናይዝድና የጦር መሳሪያዎችን አስመረቀ። አዋሽ የውጊያ ቴክኒክ ትምህርት ቤት በተለያዩ የመካናይዝድ ሙያዎችና በከባድና ቀላል መኪና አሽከርካሪነት ያሰለጠናቸውን ባለሙያዎች ዛሬ አስመርቋል። በዛሬው የምረቃ ስነ ስርዓቱ የምድር ኃይል ጠቅላይ መምሪያ ምክትል አዛዥ ለሰው ሀብት ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የማሰልጠኛ ትምህርት ቤቱ አዛዥ ብርጋዴር ጀነራል ተመስገን አቦሴን ጨምሮ ከፍተኛ ወታደራዊና የአካባቢው የመስተዳድር አካላት ተገኝተውበታል። ተመራቂዎች የተለያዩ የሜካናይዝድ ወታደራዊ ትዕይንቶችን ለእድምተኞች ያሳዩ መሆኑን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። አዋሽ የውጊያ ቴክኒክ ትምህርት ቤት በአገራችን ብቸኛው የወታደራዊ ሜካናይዝድ ማሰልጠኛ ተቋም ሲሆን በምስራቅ አፍሪካ ተመራጭና ግንባር ቀደም የስልጠና ማዕከል ለመሆን በመስራት ላይ የሚገኝ ሀገራዊ ሀብት መሆኑም በምርቃቱ ላይ ተገልጿል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።